እኔ ኤላስ አደረው ባላሉኝ የምስራቅ ባራቾ ወረዳ የኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ሊቀመንበር ነኝ። የትራንትና ምርጫ ጉዳይ ወይም መራጩ ህዝብ ድምጽ የሰጠበትን ወይም እየሰጠው ያለበትን ጉዳይ ባጭሩ በእኛ ፓርቲ ላይ የደረሰውን አፈናና ተጽዕኖ በግልጽ ባጭሩ ለማስቀመጥ ይፈልጋለሁ። አንደኛ በሰባሉት ምርጫ ጣቢያዎች ከነበሩት በዚህ ወረዳ ስር ባያሉት ምርጫ ጣቢያዎች ከዚህ ተቀማጭ ታዛቢዎችን ትላንት ወዲያ ሊከን ትላንትና በዛ ቦታ ተቀምጦ በጊዜ ገብቶ እንዳይታዝቡ ከ12 ሰዓት ጀምሮ ነው ህዝቡ ድምጽ የሚሰጠው። በዛ ቦታ እንዳይቀመጡ ተባሮ ነው ተመልሶ መጥቶ ወረዳ ምርጫ አስፈጻሚ ቢሮ እና ለእኛ ሪፖርት ያደረጉት። ይህንን ባጭሩ ወረዳ ምርጫ አስፈጻሚ ቢሮ አብረን ሄደን የፓርቲ ተወካይ እስከ መሆኔ መጠን ለወረዳ ምርጫ አስፈጻሚ ኃላፊ ዋና አስተባባሪ አቶ ያዕቆብ ዮሴፍ ቃቴቦ የሚባል ነው። ሁለተኛ አቶ ያዕቆብ ማርቆስ የሚባል ነው። ሶስተኛ ሴት ልጅ በዛብነሽ የምትባላለች የአባቷን ሲመላቅም ሶስቱም ባሉበት እነዚህ ተባሮ መጡ የኛ ታዛቢዎች ምን ይሆናሉ? እነሱ በሌሉበት ገዢ ፓርቲ ለብቻ ሊወዳደር ነው ወይ ብዬ በአስቸኳይ በመኪና እዛ እንዲደርሱ አድርጉ ብዬ የራሴንም ሪፖርት አቀረብኩ። እናደርሳለን እያሉ ችላ እያሉ ሁለቱም ማለት 22ቱም ታዛቢዎች እዚሁ እያሉ እኛ ሄደን እንመጣለን ብሎ ቀደም ብሎ እነሱን እዚሁ ጥሎ በእነሱ ጽህፈት ቤት ጥሎ ሄዶ ገዢ ፓርቲ ብቻ ምርጫን እንዲያካሂድ አድርጓል። ሁለተኛ በሰባሉቱም ምርጫ ጣቢያዎች ሌሎች በተቀሩ ቀበሌያት አንደኛ በሽርቆ ገፈርሶ፣ ሁለተኛ በጥሎ ኩቢ ዲንቱ ሁለት ምርጫ ጣቢያ ነው ያለው። ሶስተኛ ዶንጎሮ ቀበሌ አንድ ምርጫ ጣቢያ ነው ያለው። አራተኛ ወራሞ ቦንኮያ ሶስት ምርጫ ጣቢያ ነው ያለው። አምስተኛ አዋርካሳ 01 አንድ ምርጫ ጣቢያ ብቻ ነው ያለው። በእነዚህ በአምስቱም ምርጫ በአምስቱም ቀበሌያት በጠቀስኩት ምርጫ ጣቢያዎች የኛ ወኪሎች ሳይደርሱ ነው ድምጽ መስጫ ኮሮጆ ተከፍቶ ሞልቶ ያደሩት። ሶስተኛ በያ ምርጫ ጣቢያ ህዝቡ ድምጽ እየሰጣ በዋለበት ቦታ ገዢ ፓርቲ ካድሬዎችና ገዢ ፓርቲ ከፍተኛ አመራሮች ማለትም የክልል፣ የዞን፣ የወረዳ አመራሮች፣ የቀበሌ አመራሮች፣ ታጣቂዎች፣ ከፍተኛ መካከለኛ፣ ዝቅተኛ ካድሬዎች መራጩ ህዝብ ባለበት የመራጩን ህዝብ ድምጽ በማደናበር ምን ልታመጡ ነው ብሎ ለማስፈራራት ልዩ ኃይል ታጣቂ ኃይል ባጠገቡ ነው ያለው። ፖሊስ አባላት ከዞን እስከ ወረዳ ድረስ ያሉት በየምርጫ ጣቢያ ተሰማርቶ እያስፈራሩ እነዚህ ባለስልጣናት ምን ልታመጡ ነው በዚህ ላይ ጨምሩ ብሎ መራጩ ህዝብ መታወቂያ ካርዱን ይዞ ሲመጣ ካርዳቸውን ከነሱ እጅ የወረዳና የዞን ለምሳሌ ማርቆስ ሌረንጎ ይባል ድሮ የሀዲያ ዞን ዋና አስተዳዳሪ ሆኖ በሌላ ጉዳይ ከስራ ወርዶ ያለውን ከዞን አምጥቶ እሱ እያስገደደ የወረዳ አመራሮች እያስገደዱ ነው ህጋዊጥ የሆነ ድምጽ እንዲሰጡ ያደርጉ ተሰርቆ የወጣውን ጨመሩ እንጂ እዛ ምርጫ ቦታ የተሰጠውን በፍጹም አልተቀበሉም። መራጮችን አልመረጡም። ለወደፊቱ ግን ዴሞክራሲው የታለ? ዴሞክራሲ አለ ወይ? ዴሞክራሲ በኢትዮጵያ የለም ነው የምንለው እኛ እንደ መድረክ አባል ወይም እንደ መድረክ ፓርቲ የወረዳ ሊቀመንበር። በአጠቃላይ እንደ ምስራቅ ባዳቾ እና እንደ ሀዲያ ስናይ በኦል ሀዲያ ላይ ሰውዬን መርጧል፣ ሁሉም ዜሮ ነው። እናወግዛለን። ላደረጋችሁ ተሳትፎ እጅግ አድርጌ በፓርቲ እና በራሴ ስም አመሰግናለሁ። ጨርሻለሁ። አሜን። ጋዜጠኞች ጥያቄ ትወስዳላችሁ? አዎ። የመጀመሪያው ጥያቄ የሚሆነው እንግዲህ ውጤቶች እየተለጠፉ ነው በተለያዩ የምርጫ ጣቢያዎች። እናንተ በደረሳችሁ መረጃ መሰረት አርብ ዕለት እናሸንፋለን ሲሉ ነበር። አሁን ያለውት መረጃ ምንድነው? ምን ይመስላል? ምርጫውስ ዴሞክራሲያዊ አይደለም ለማለት የገፋፋችሁ ምንድነው? ትክክል ነው። እኔ
እንደ ድሮም ፍታዊና ዲሞክራሲያዊ ምርጫ ይካሄዳል ብዬ ነው ህዝባችን ውስጥ ገብተን የህዝባችን ሲነልቦና እና ፍላጎቱ ማንንም ምንን ለማምረጥ እንደተዘጋጀ ስለሚያውቅ ዳርግት ትላንት ወዲያ አልጭር መግለጫ ሲሰጥ ህዝባችን ይመርጣል ብለን ወን ብዬ ገምቻለሁ ግን ነገር ግን አሁን ትላንትና የተደረገው ነገር በህጋዊት መንገድ ፍታዊ ባልሆነ መንገድ በግዴታ የመረጡበት ባለስልጣናት በግዴታ የመረጡበትና በግዴታ ያስመረጡበት ያስገደዱበት የአፈና ምርጫ ውጤት ስለሆነ ይሄንን ያው ቅድምም ብያለሁ ቢለጥፉም እንደ ፓርቲያችን አንቀበልም ሰላማዊ ትግላችንን እንቀጥላለን እነሱ በየምርጫ ጣቢያው ለጠፉትን እና ህዝቡ መርጦ ሳይሆን በራሳቸው ጊዜ በግዴታ ኮሪደር ውስጥ የሞሉት ስለሆነ የነሱን ውጤት አንቀበልም ሰላማዊ ትግላችንን እንቀጥላለን ለዓለም ማህበረሰብ እናሳውቃለን ለኢትዮጵያ ህዝብ እናሳውቃለን ሰላማዊ ሰልፍ ይቀጥላል እኛ ወዲያራ አንልም ቆዝመን ወደ ቤት አንገባም ማን ይቀበለው ነው እዚሁ ጋር በተገናኘ ትናንትና የዚህ ከተማ ላይ ከሄዱ ምርጫዎችን ምርጫታዎችን አይቼ ነበር ለምሳሌ የጤና ኪላ አካባቢ ሬድ አንድና ሁለት ታክ መናሃሪያና ማቋማም ምንም ምርጫታዎች አይቼ ነበር እና እዛ አካባቢ ያሉ የእናንተ ታዛቢዎችን ወይም ወኪሎችን አይቼ ነበርና አነጋግሬም ነበር እዛ ላይ የነበሩ ያንዳንድ የመድረክ ወኪሎች ምርጫው በሰላማዊ መንገድ እየሄደ እንደሆነ ሲነግሩ ነበር አሁን እርሶ ከሚሰጡት መግለጫ ጋር የነሱ ሰዎች አስተያየት አይጋጭም በእርግጥ ትክክለኛ ጥያቄ ነው እኔ በጣም እንደው ከትላንትና ሰምቼ በስሜት ውስጥ ገብቼ ነው ከካቢ ዘጋቢዎች ውጪ ወይም ከጀርመን ዘጋቢዎች ውጪ ያላችሁት የጋጂ ፓርቲ ካድርነትን ስራ ለመስራት ነው መጣችሁት ለምንድን ነው ሲባል እንደም እኔ ስሜት ውስጥ ገብቻለሁ እናንተም ስሜት ውስጥ ገብታችሁ ፈልገን እንኳን አላገኘንም ሲትሉ አግኝታለ ተገናኝተናል ብያለሁ እንዳንተ ያሉትን ብያለሁ ትላንትና ከዛ በኋላ ራስ የጸራይ ዲስ አው ለጥያቄ አጭር መልስ አጥቶናውቁ ታርመዋል አው ትክክል ነው ሾኔ ከተማ አምስት ምርጫ ጣቢያዎች ናቸው ያሉት ጸራይ ዲስ ምርጫ ጣቢያ ስነስራት በኋላ ተነጋ እኛ መግለጫ ሳንሰጥ በጅምሩ ላይ ህዝቡ ድምጽ ይሰጥ እኛ ድምጽ ዘዛ ሲገባን ወደ እኛ ማመልከት ሲገባቸው ሰጡትን ተቃውሞ አቅርበናል ገምግመናል አሁንም በጸራይ ዲስ ምርጫ ጣቢያ 02 ምርጫ ጣቢያ እዚ 01 ሀሌታ ምርጫ ጣቢያ አቶ ሙልጌታ እሸቴ ሰጠው አቶ ተሾማ ካሳም ሰጠው ሶስተኛ አቶ ማቴዎስ ማሲዴ ያገኘ ጤና ኪላ ምርጫ ጣቢያ ያሉ ሰውየም ሶስቱም በጸራ ማለት በታተም 03 ምርጫ ጣቢያ እዛ ጋ ታተም ግል ትምህርት ቤት አካባቢ ያለው እዚ በ04 ምርጫ ጣቢያ የተወከለው ልንድ ያላቸው ልንድ የሌላቸው ማሉ ከፓርቲ መሪዎች ገለልተኛ በሆነ መንገድ በግል በተናጠል የሰጡት ከግንዛቤ ማነስ ምክንያት የሰጡት መግለጫ ስለሆነ ያ የተሰጠው መግለጫ እንዲሰረዝ እንፈልጋለን ፍታዊ ያለና ምርጫ ፍታዊ ነው ብሎ መስጣታቸው ከአግባብ ውጪ ነው እንደ ፓርቲ የፓርቲ አባላት ለፓርቲ ደንብና መመሪያ ነው መገዛት ያለባቸው ያንንም ለማስተውስ አልቻሉም የገዢ ፓርቲ ድንፈታና ማስፈራሪያ ዛቻ ህጋዊ በሆነ መንገድ ድምጽ ለመስጣት የመጣውን ህዝብ የሚያስቀድበን ሃይ የሚል ሰው በሌለበት የተቀመጡ ስለሆነ ተደናብረው ነው የሰጡት ይህንን እንደ ፓርቲ እንዲሰረዝ ነው እኔ አቤቱታ የሚያቀርበው መልካም አንድ ጥያቄ ልጠይቅ እኔ እንግዲህ እርሶም በስልክ ደውለው በትናንትናው ዕለት የድምጽ አሰጣጥ ሂደቱ በቀጠለበት ወቅት ከኛ ጋር ተነጋግረዋል ከአሜሪካ ድምጽ ሬዲዮ ጋር እንግዲህ ባቀረባቸዋቸው ሁለት የምርጫውን ሂደት ያደፈረሱ ያላቸዋቸው ለምሳሌ 22 በ22 የምርጫ ጣቢያዎች ታዛቢዎቻችሁ መባረራቸውን ገልጻቸዋል ከዛም በተጨማሪ የድምጽ መስጫ ወረቀት በድምጽ መስጫ ሳጥን ውስጥ በማጨቅ የገዢ ፓርቲንና ሌሎች አካላትንም ተከሳላችሁ እርሶ በተከሷቸው ቀበሌዎች በእግር ድረስ ሄደን የተከታተልናቸው አሉ ለምሳሌ እንደ ቡርጌታ ያሉ አካባቢዎች አምቡርሴ አቶ አዳነ ገርማሞን ያነጋገሩ ጋዜጠኞችም አሉ በአጠቃላይ በእነኚህ አካባቢዎች በሄድን ጊዜ ታዛቢዎቹ በቦታው አሉ እንዲሁም የሰማያዊ ፓርቲና የሌሎች ፓርቲ ታዛቢዎችም ቢሆኑ የእናንተ የመድረክ ታዛቢዎች የገለጹትን እነሱ እንዳልተመለከቱና ከእውነታው የራቀ እንደሆነ ሲገልጹ ቆይተዋል በዚህ ላይ ምን አስተያየት አለዎት ሪሊት እጅግ በጣም ጥሩ ነው ቅድም አሁን በገለጽኩት በእርግጥም አሁን ሀያሪቱ ቀበሌ አባላት የተባረሩበት ተቀማጭ ታዛቢዎች የተባረሩበትን ከዚህ ቀበሌያት ጋር አናገናኝም
አዳና ገርማ ሞተ ባለ በአንደኛ አምቡድሴ ፕሮፌሰር በየና ጴጥሮስ የተወለዱበት አካባቢ ልጅ ነው። እሱም ቢሆን ቅድም የሾኔን ጥያቄ ተጠይቀ ያለኝ እንደ ሾኔ ተቀማጭ ወኪሎችም እሱም የግንዛቤ ማነስ ሊኖር ይችላል። በአሰጣን ላይ ሲተቱ የሚፈጸምበት የቱ ጋር ነው የሚለውንም ሳይረዳ ነው ሰማያ እና ነው ሰላማዊና ፍትሃዊ ምርጫ እየተካሄደ ያለው። እሱንም እንቃወማለን እንደ ፓርቲ። ስለ ሰማያዊ ፓርቲና ስለ ቅንጅት እዚህ አካባቢ በግልጽ የምንናገረው ሰማያዊ ፓርቲና ቅንጅት እንደም ሰማያዊ ፓርቲ ትላንትና የመጣ ወጣት አዲስ ወጣት ፓርቲ ነው። በእድሜም ቢሆን በልምድም ቢሆን ሌሎች ከዚህ በፊት አንጋፋው ነው 24 አመት ሙሉ የቆዩ ፓርቲዎችን ግንዛቤ የያዙም አይደሉም። ከላይ ያሉት ምናልባት የተማሩ ኢሊባይድኒ ክልል ባይድኒ ታሪ አንደድም። ሰማያዊ ፓርቲ በአገር አቀፍ ደረጃ አቅም ያለው የፓርቲ አመራሮች ሊኖሩ ይችላሉ። ሰማያዊ ፓርቲ እዚህ ጋር እጩ ወኪሎችን ከማን ነው የወሰደው? ከገዢ ፓርቲ ነው የወሰዱት። እኛን ጠይቀዋሉ። ለምሳሌ ምን እግዚአብሔር ማቅበት ነው የነሱን ሲም ለማጉደፍ አይደለም። እኛን ሲጠይቁ ሲለተጠራጠረን እነቲን ተቃሚዎች ናቸው። ይሄ ሁለቱን ቅንጅትና ሰማያዊ ፓርቲ የገዢ ፓርቲ አባላትን እጩ ወኪል አድርጎ ስለቀረቡ ነው። ከወረዳ ገዢ ወይም ከገዢ ፓርቲ አመራሮች ጋር ተመሳጥሮ በእኛ ላይ ማስረጃዎች ለመሆን የቀረቡ ፓርቲዎች ናቸው እንጂ ሁለቱም እነዚህ ምን ይያሉና ያሉት እዚህ ላይ ተፎካካሪ የሰማያዊ ፓርቲዎች የሰማያዊ ፓርቲ ወኪሎችን እንደዚሁም ሌሎች ተቃዋሚ ፓርቲዎችን ጨምራችሁ ደግሞ የራሳችሁን የምርጫ ታዛቢዎችም ወንጀላ ያቀረባችሁ ነው ያላችሁት። አዎ። ይሄ ትንሽ ከመድረክ መርሆዎችም ከየትብብር ፖሊሲዎችም ጋር የራቀ ይመስላል። ፕሮፌሰር በየነ ጴጥሮስ ይህንን ጋዜጣዊ መግለጫ በመድረክ ስም እንደምትሰጡ ያውቃሉ? ጥሩ። አዎ፣ ይሄንን በተለይ ስለ አጠቃላይ ስለ ፓርቲያችንና በፓርቲያችን ላይ የደረሰውን ጉዳዮችን በተመለከተ በወረዳ ደረጃ በምርጫ ዋዜማ ላይ በድምጽ መጫ ዕለት በግንቦት 16 ላይ መግለጫ እንድንሰጥ የተወሰኑ ሚዲያ ሰራተኞችን ባያውቁም እናንተን የተወሰኑ ሚዲያ ሰራተኞች ይመጣሉ። በውሳናም በሻሸመኔ መስማርም እየመጡ ናቸው እና እነዛን በአግባቡ አስተናግዱ፣ ለሚጠይቁ ጥያቄ ምላሽ ስጡ የሚለውን ሌጋል በሆነ መንገድ ግልጽ አድርጎ ነግረውኛል፣ ሰምቻለሁ። ሌላውን የጠየቀኝ ጥርጣሬም ሆነ ጥያቄ እንዲኖር ያደረገው ትላንትና ምርጫ ፍትሃዊና ዲሞክራሲያዊ ምርጫ ነው ብሎ አስተያየት እንዲሰጡ በየምርጫ ጣቢያ የተቀመጡ ሰማያዊ ፓርቲና ቅንጅት ፓርቲ አባላት ጉዳይ ስላነሳው ነው እንን ጥያቄ ልታቀርብ ቻልከው? ሰማያዊ ፓርቲ ጫው ፍትሃዊ ነው ዴሞክራሲያዊ ነው አላሉንም። ለኛ የገለጹት እናንተ ያቀረባችኋቸው ዝርዝር የሆኑ የምርጫውን ሂደት አስተጓጎሉ እንቅፋት ሆኖ ያላችኋቸው በ22 ምርጫ ጣቢያዎች እንዳይታዘቡ የተባረሩ የምርጫ ታዛቢዎች መኖራቸው፣ ሁለተኛ ደግሞ የድምጽ መስጫ ወረቀት ታጭቋል በሚል የቀረቡ ናቸው። ምናልባት አንዱ ታዛቢ ከጀርባውት ቆመው ይገኛሉ በቡርጌታ የነበሩት። እነኚህን ሁኔታዎች አስመልክቶ ነው የጠየቅነው እንጂ አጠቃላይ የምርጫ ሂደቱን አይደለም። በዛን ጊዜ የሰጡት አይ የቡርጌታ ይለያል። የቡርጌታ ትክክል ነው፣ ጋይ የምናምነው አባላችን ነው። ቡርጌታ ምርጫ ጣቢያ የተቀመጡ ሁለቱም ከኔ ኋላ ያለውም ሁለተኛውም አለ። የቡልጊታዎች ፍትሃዊ ምርጫ አይደለም ብሎ የሰጡት እኛም እንደግፈው ነው። ያለውን አካሄድ ስርዓት ባለው መንገድ ድምጽ መስጫ ዕለት ስህተት ውስጥ እንዳትገቡ በትክክል ያለውን ሁኔታ ለዘጋቢዎች ወይም ለሚዲያ ሰራተኞች ማለትም ለጋዜጠኞች ትክክለኛ ጥያቄ ቢጠይቁ ምላሽ መስጠት ትችላላችሁ። አግባብ ያልሆነ ህጋዊ ስራ ቢሰራ ያንን ደግሞ ለሚዘግቡ ዘጋቢዎች ሪፖርት አቅርቡ። የሰብአዊ መብትን እንባ ጠባቂ ኮሚሽን ቢመጣም ሪፖርት አድርጉ የምንልበትን ሰጥተናል። እነሱ የሰጡትን እኔ የሚደግፈው ነው፣ ፓርቲም የሚደግፈው ነው። የፓርቲን መሪው በተከተለ መንገድ ነው ምርጫው ፍትሃዊ አይደለም ዲሞክራሲያዊ አይደለም ብሎ የቡልጊታ ተወካዮች የሰጡት እኔ የምንደግፈው ነው። ነገር ግን አንደኛ አምቡድሴ በሁለቱም ምርጫ ጣቢያ
የተቀመጡ የሌሎች ፓርቲዎች ቅድም የተቀስኩት ፓርቲ አባላትና እዚህ ላሉ ጋርዴ ላይ በሌላ አካባቢም ሰማይና ሰማይ ፓርቲና ቅንጅት ፓርቲ ተወካዮች እና የነሱ እጩ ተወዳዳሪም ሊሆን ይችላል ምርጫው ፍትሃዊ ዲሞክራሲያዊ ነው የሚባለውን መረጃ ከኛ ተወካዮች ማለትም ከኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ተወካዮች ምን መረጃ ሰምቻለሁ እነሱ በተቀመጡበት ቦታ ሁሉ በመንገድ ላይ በጋጠሩም ሆነ በከተማ ባያፈርነታ ምርጫው ሰላማዊ ዲሞክራሲያዊ ምርጫ ነው የሚሉትን ነው አስተያየት ሲሰጡ ያሉት ይሄንን እኛ እንደ ፓርቲያችን እነሱ ሰጡት እነሱ ይበሉ እንጂ ምርጫው ዲሞክራሲያዊና ሰላማዊ ታማኝነት ያለው ምርጫ አይደለም የሚሉን እየተቃወመን ያለ ነው። እናመሰግናለን። እኔም አመሰግናለሁ።